በዚያን ጊዜ ቴክኖሎጂ ባልተስፋፋበት ስልጣኔ ባልተንሰራፋበት ዜሮ ዘጠኝ ነው የአዲስ አበባ ከተማ ማዘጋጃ ቤት የተቋቋመው ማዘጋጃው የከተማው ማህበር ቤት በሚል እስከ 1920 ዓ ምት ይጠራ እንደነበርም ይነገራል በአደረጃጅቱ ሙኒሲፓሊቲ የሚለውን ስም አይወክልም በሚል ማዘጋጃ ቤት ስለመባሉ የታሪክ ድርሳናት ይጠቁማሉ የተገልጋዩ መብዛትና አገልግሎት መስፋቱን ተከትሎ በ1926 ዓመት የከንቲባ ጽፈት ቤት የርስት ክፍል የካርታ ማንሳትና የግምት ክፍል ብሎም የአራዳ ዘበኛና የመንጃ ፍቃድ ዘርፎችን ጨምሮ በአዲስ መልኩ ይህ ማዘጋጃ ቤት 16 ክፍሎችን አካቶ እንዲዋቀር ስለመደረጉም ይወሳል ስልጣኔው እየላቀ ሲሄድ አገልግሎቱን በተሻለ መልኩ ተደራሽ እንዲሆን በንጉሠ ነገሥት አጼ ኃይለ ሥላሴ በ1942 ዓ ም ዘመናዊ ማዘጋጃ ቤት ለመገንባት የሚያስችል የመሠረት ድንጋይ ተቀምጧል እስከ 2012 አገልግሎት ሲሰጥ የነበረው የአዲስ አበባ ከተማ ማዘጋጃ ቤት በ ሚሊየን ሚሊዮን ብር ወጪ ስለ መገንባቱም ተጠቅሷል በ1953 ዓ ም ተጀምሮ ከአራት ዓመታት በኋላ ስለ መጠናቀቁም ነው የተመዘገበው የአይን ማረፊያ የሆነው መሃል አራዳ ላይ የተገነባው ማዘጋጃ ቤቱ በሀገር ቤት ቁሳቁስን የተከናወነው ምንም እንኳን ጣሊያናዊ አርትሮ ሜዚዴሙ ዲዛይኑን ቢያዘጋጁትም ኢትዮጵያዊ ኢንጂነር መኮንን ሙላቱ የቁጥጥር ስራውኑን አከናውነዋል ዲዛይኑም ከኢትዮጵያ ታሪክና ልማት ጋር እንዲተሳሰር ነው የተደረገው ይህ ዘመን ተሻጋሪ እውቀትና ቁሳቁስ የዋለበት ህንፃ በአፍሪካ ህብረት ምስረታ ማግስት አገልግሎት መስጠት መጀመሩ የኢትዮጵያ ከተማ አዲስ አበባ ስልጣኔን ለማስቀጠልና ማለፊያ እንድትሆን የመሰረት ድንጋይ ስለመሆኑም በርካቶች በብዕራቸው ከትበውታል ታዲያ እድገት ቆሞ አይጠብቅምና የሚቀጥሉትን 5 50 ዓመታት አሻግሮ የተመለከተው መንግሥት በ2012 በ15 1 ቢሊዮን ብር ይህንን ታሪካዊ ህንፃ ይዘቱ ሳይለቅ እንዲታደስ ውል ይዟል በቀድሞ የአስተዳደሩ ከንቲባ ኢንጂነር ታከለው ማ ተጀምሮ በአሁና ከንቲባ ወይዘሮ አዳንቻ አበቤ ተጠናቆ ነገ በመሃል ከተማዋ ላይ ታድሶ በቀድሞ መጠሪያው ማዘጋጃ ቤት በአሁኑ ስያመዩ የከንቲባ ጽፈት ቤት በደማቅ ስነስርዓት ይከበራል ሰባት ብሎኮች ኑሮት ነገር ግን እንደ አንድ የሚናበብ በርካታ አገልግሎቶችን ይዟል ህንጻው የመሰብሰቢያ አዳራሾች የክብር እንግዶችን መቀበያ የተለያዩ ዘመናዊ ቢሮዎች የህፃናት መጫወቻ ሌሎችንም አካቷል ሕንጻውም ሲቆረቆር ይዞት እንደተነሳው አላማ ከለጋር ጋር ፊት ለፊት እንዲታይም ተደርጎ ነው ድሳቱ የተከናወነም የቆሻሻ መጣያ የሆነው ዙሪያ ገባው አሁን ላይ መዝናኛ ለመሆኑን በቅቷል ምሽት ላይም ለከተማው ልዩ ድምቀት ሆኗል ከ1957 ዓ ም ጀምሮ ለመጀመሪያ ጊዜ እድሳት የተደረገለት የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት ነገ በተለያዩ ስነስርዓቶች ይመረቃል